አሁን ከጠቅላይ ሚኒስትር ጽህፈት ቤት እየደረሰን መግለጫ አለ፣ እንደሚከተለው አቀርበዋለሁ። የተከበራችሁ የሀገሬ ህዝቦች፣ ሰሞኑን በተከሰተው እጅግ አሳዛኝ ግጭት በዜጎቻችንና በንብረታቸው ላይ በደረሰው ሁሉ ማዘኔን አስቀድሜ ለመግለጥ እወዳለሁ። ያጋጠመን ፈተና ኢትዮጵያን ካልተባበርንና አንድ ሆነን ካልቆምን መንገዳችን ምን ያህል አስቸጋሪና አስፈሪ ሊሆን እንደሚችል ማሳያ ነው። ችግሩ የብሔርና የሃይማኖት መልክ እንዲኖረው ለማድረግም ተሞክረዋል። በዚህም የተነሳ ወገኖቻችን በአሰቃቂ ሁኔታ መስዋዕት ሆነዋል። የጸሎት ቤቶች ተቃጥለዋል። የንግድ ድርጅቶችና የመኖሪያ ቤቶችም ወድመዋል። የተፈናቀሉ ወገኖች በተለያዩ ቦታዎች ተጠልለዋል። መተላለፊያ ያጡ ዜጎችም በየከተሞቹ ከርመዋል። እንኳንስ ለማየት ለመስማት የሚዘገንን እኩይ ተግባር በወገናችን ላይ ተፈጽመዋል። በልብ ሰባሪው ክስተት ብናዝንም ኢትዮጵያም ዛሬም ታላቆች አስተዋዮችና መዛዛኞች መሆናቸውንም አይተናል። ቤተክርስቲያን እንዳይቃጠል የሚከላከሉ ሙስሊሞች፣ መስጊድ እንዳይቃጠል ዘብ የሚቆሙ ክርስቲያኖች አሉ። ከእነርሱ ብሔር ውጭ ለሆነ ወገናቸው ሲሉ መስዋዕትነት የከፈሉ ኢትዮጵያውያንም አሉ። ሰላምና ደህንነትን ለማውረድ ሌት ተቀን የሚደክሙ ሽማግሌዎችም አሉ። ቤት ንብረታቸውን ላጡ መጠለያ የሚሆኑ መንገድ ለተዘጋባቸው ማደሪያ የሚያዘጋጁ ብዙ ወገኖች አሉ። የፈተናው ዓላማ ተስፋ እንድንቆርጥና መንገዳችንን እንድንቀይር መሆኑን ተረድተው ዛሬ በሆነው ነገር ሳይደናገጡም ነገን አሻግረው የሚመለከቱ ዜጎችም አሉ። ለሕግና ለሕሊና የሚቆሙ የመከላከያና የፖሊስ አባላትም አሉ። ይህ ሁሉ ለምን እንደመጣብን እናውቃለን። ከዚህ የበለጠ ፈተና ቢያጋጥመንም እንኳን የጀመርነውን ጉዞ አናቋርጥም። አረሙን እየነቀልን ስንዴውን እየተንከባከብን እንሄዳለን እንጂ ለአረሙ ስንል ስንዴውን አንተው። በመንገዳችን የሚያጋጥሙን እንቅፋት እያነሳን መንገዳችንን እንቀጥላለን እንጂ ወደ ቀኝም ወደ ግራም ወለም ዘለም አንልም። ፈታኞቻችን ያልተገነዘቡት ነገር ቢኖር የተከፈለው መስዋዕትነት ሁሉ ከፍለን የኢትዮጵያና ሕዝቦቿን ብልጽግና የምናረጋግጥ መሆናችንን ነው። የሕግ የበላይነትን ለማረጋገጥና አጥፊዎች በሕግ ፊት ቀርበው ተገቢውን ሁሉ እንዲያገኙ ያለማወላወል እንሰራለን። በተፈጠረው አሳዛኝ ክስተት የተጎዱት እንዲያገግሙ፣ ከቤት ንብረታቸው የተፈናቀሉት እንዲመለሱ፣ ንብረታቸው የጠፋባቸው እንደገና እንዲቋቋሙ ከሕዝባችን ጋር ሆነን በጽናት እንሰራለን። ይህንን ለማሳካትም የሃይማኖት ተቋማት፣ የሲቪክ ማኅበራትና መላው ሕዝብ ከጎናችን እንዲቆም ጥሪ እናደርጋለን። እርስ በርሳችን ከተከፋፈልና ከተጋጨን አሸናፊዎቹ ሌሎች ናቸው። ማናችንም አናሸንፍም። ጠላቶቻችን ምን እንድንሆን እንደሚፈልጉ በጥቂቱ አይተውናል። ከዚህ የከፋን እንዳይገጥመን መንግሥትና ሕዝብ የሚጠበቅባቸውን ማድረግ አለባቸው። መንግሥት ከመንግሥት የሚጠበቀውን ሁሉ ያደርጋል። ሕዝቡም ባለመለየት ለአጥፊዎች አጀንዳ ባለመመቻቸት አንዱ ለሌላው ጋሻና መከታ በመሆን ወንጀለኞችን አሳልፎ ለሕግ በመስጠት የተጎዱ ወገኖችን በመርዳት ታላቅነቱን ሊያስመሰግርም ይገባል። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጥቅምት 15 ቀን 2012 ዓ.ም አብይ አህመድ የኢፌዴሪ ጠቅላይ ሚኒስትሩ። ከኢትዮጵያ ቴሌቪዥን የሰዓቱ ዜና እንደቀጠለ ነው። ኢትዮጵያ እየተከተለች ያለው ቋንቋን መሰረት ያደረገ የፌዴራሊዝም ስርዓት ብዝሃነት ላይ ሳይሆን ልዩነት ላይ ማተኮሩ ህዝባችን አራርቋል ተባለ። ስርዓቱ የተተገበረበት መንገድም ዜጎችን በሀገራቸው መጤና ነዋሪ በሚል ተገለጸው። በኢትዮጵያ የፌዴራሊዝም ስርዓት አተገባበር ችግሮችና መፍትሄዎቻቸው ላይ ያተኮረ ውይይት ተደርጓል። ቶማስ ኃይሉ ተጨማሪ አለው። ባለፉት ሩብ ምዕተ ዓመታት በላይ ኢትዮጵያ እየተከተለች ያለው ያልተማከለ ወይንም የፌዴራሊዝም ስርዓት ከብዙ ስኬቶቹ ጎን ለጎን የነበሩበትን ችግሮች ለመቅረፍ እንዲሁም የመፍትሄ አቅጣጫዎችን ለማመላከት ውይይት ተካሂዷል። ታዲያ በውይይቱ ስርዓቱ ብዝሃነትን ለማስተናገድ ካደረገው ጥረት ጎን ለጎን በአፈጻጸም ወቅት የነበሩ ችግሮችም ተዳስሰዋል። ብዝሃነት ላይ በጣም እኛ ወደ ልዩነት አተኩረን ኤክስትሪም ጫፍ ትምህርት ስናስተምር ልጆቻችንን በየክልሉ ቋንቋ ስናስተምር ወደፊት የአገሪቱ የስራ ቋንቋ ተብሎ የተመረጠው ቋንቋን ከተለየ የጨቋኝነት ስርዓት ጋር በማስተሳሰብ የተፈጠረው ጥላቻ ሄዶ ወጣቶች በዚህ ዕለት
የሚከሰቱ ችግሮችና በእርግጥም ዳይቨርሲፋይ ሊሆን የምናምር ውበት መሆናችን ቀርቶ የዲሞክራሲ ተቋማት አለመጠናከር እንዲሁም በብሔር ስም ሙስናን የሚያበረታታ ስርዓት መዘርጋቱ ወይንም መፈጠሩ ሌላው ከተጠቃሽ ችግሮች መካከል ናቸው። ከዜጎች ውክልና ጋር በተያያዘ የሚነሳው ችግርም ሌላኛው ነው። ማህበረሰቦችን በአግባቡ ያስተናገዳል። ይህ የክልል ባለቤትነት እና ነባርና ጥቴ በሚለው ሰሬ አንጻር የሚመነጭ ነው። በእኔ አስተሳሰብ እዚህ አንጻር ሳይሆን የኛ ፌዴራል ስርዓት ዲሴንትራላይዜሽን ችግር ነው። በፌዴራልና በክልል መንግስታት መካከል ያለ ግንኙነት ስርዓቱን የተገዳደረ እንደነበርም በውይይቱ ተነስቷል። ብዙ ጊዜ የክልል አመራሮች የሚሾሙት ፌደራል መንግስት በሚሰጥ ውክልና መሰረት ነው። ብዙዎቹ አንድ ዲግ ናቸው። አመራረቱ መስፈርት የታማኝነት መንፈሳዊ መሰረት ያደረገ ከቅርመ አንጻር የሚመጣ አይደለም እና የክልል ምክር ቤቶች የቀረበላቸው ሪፕሮፖዛል ከማስረቅ ያለፈ ይህን የሚባል ስልጣን አልነበረም። ታዲያ ስርዓቱ ካመጣቸው ስኬቶች ጀርባ ያሉ ተግዳሮቶችን ለመቅረፍ ምክረ ሀሳብም ቀርቧል። ተቋማትን ማጠናከር፣ ዲሞክራሲን ማጠናከር በልዩነት ሳይሆን በዳይቨርሲቲ መንፈስ ፌዴራሊዝሙን ማስኬድ ረዥም እርቀት ሊያስኬደን ይችላል የሚል ሀሳብ አለኝ። ከሁሉም በላይ ደግሞ አሁን ኃላፊነት የሚሰማት ሰዎች ወጣቶች ላይ መስል ኢትዮጵያ ብዝሃነትን ለማስተናገድ ፍትሃዊ የሀብትና የስልጣን ክፍፍል እንዲኖር ብላ የዘረጋችው የፌዴራሊዝም ያልተማከለ ስርዓት ሲገጥሞ የነበሩ ችግሮችን ለመፍታት ግን በቀጣይ ጠንካራ ስራ ይጠበቃልም ተብሏል። በአማራ ክልል ሰሜን ወሎ ዞን ራያ ቆቦ ወረዳ በተለያዩ ቀበሌዎች የበረሃ አንበጣ ተከስቷል። የአካባቢው ህብረተሰብ አንበጣው ከታየበት ቀን ጀምሮ በባህላዊ መንገድ የመከላከል ስራ እየሰሩ ቢሆንም በሰብል ላይ ከፋ ጉዳት ከማድረሱ በፊት መንግስት ድጋፍ ሊያደርግ ይገባል ሲሉ ጠይቀዋል። ንብረት የተሆነ ተጨማሪ አለው። ከሰሞኑ በአማራ ክልል ሰሜን ወሎ ዞን ራያ ቆቦ ወረዳ በተለያዩ ቀበሌዎች የተከሰተው የበረሃ አንበጣ በአካባቢው ምርት ባለመሰብሰቡ የከፋ ጉዳት ያደርሳል በሚል አርሶ አደሮች ስጋት ላይ መሆናቸውን ይጠቅሳሉ። የአካባቢው ህብረተሰብ አንበጣው ከታየበት ቀን ጀምሮ በባህላዊ መንገድ የመከላከል ስራ እየሰሩ ቢሆንም ከአቅም በላይ በመሆኑ መንግስት ድጋፍ ሊያደርግልን ይገባል ሲሉ ጠይቀዋል። ትናንት 10 ሰዓት ጀምረን እህል አልበላንም፣ ምንም አላልንም። በራባ እንጀታችን ይህ አለ ነው ይሄ ማሽላውንም መታወት ነው። በጣም አደጋ ነው የደረሰብን። ታንበጣ በተፈጥሮ እንግዲህ እዛፉ ላይ ያለውን ፍሬውን፣ ቅጠሉን፣ ዛፉንም ይበላል፣ ሳሩንም ይበላል፣ እህሉንም ይበላል እና አሁን መንግስት የቻለውን ወይ ደግሞ በፕሌን እንዲረጭልን ወይም ደግሞ ተመጣጣኝ እርዳታ እንትን እንዲል እንድታሳስቡልኝ እንፈልጋለን። እንግዲህ ማሽላም በልቷል፣ ያሉትን ዛፎች ሁሉ እንትናቸውን አጥፍቷቸው። እኛ ጅራፍ በጅራፍ ይኸው ጅራፍ ይዘራን እያስፈራራን በጅራፍ እያነጋን ግን ምንም እንትን ሌላ አልቻለም። የኛ ጉልበት ድካም ብቻ ነው እና ምናልባት መንግስት እገዛ ቢያደርግልና እንግዲህ ወደ በላይ ነው አሁን እንጂ አቅማችን በላይ ሆኗል። የአንበጣ መንጋው ሰብል ላይ እንዳያርፍ ህብረተሰቡን ሲያስተባብሩ ያገኘ ናቸው የቆቦ ከተማ አስተዳደር ፖሊስ ጽህፈት ቤት ኃላፊ ዋና ኢንስፔክተር ነጋ ድንበሩ በባህላዊ መንገድ የሚሰራው ስራ ውጤት እንዳለመጣ ይናገራሉ። አሁን እያደረጉት ያለው ይሄ ባሉት ባህላዊ መሳሪያዎች ነው እየተጠቀሙ ያሉት በመከላከል ህብረተሰቡን የማስተባበር ነው። አቅጣጫውን ይዞ እንዲወጣ ወደሚችልበት አካባቢ እንዲወጣ የማስተባበር ስራዎች ናቸው እየተሰሩ ያሉ። የቆቦ ከተማ አስተዳደር ተወካይ ከንቲባ አቶ ንጉሱ አብርሃ አካባቢው ሜዳማ በመሆኑ ህብረተሰቡን በማስተባበር የምንሰራው ስራ ውጤት እያስገኘ ባለመሆኑ በሰብል ላይ ጉዳት ከማድረሱ በፊት መንግስት ሊያግዘን ይገባል ብለዋል። አንደኛ ቦታው ያው ማሽላ ሙሉ ማሽላ የተዘራና በዛ የተሸፈነ ስለነበረ ትንሽ ከሰው አቅም በላይ የሚሆንና በአደረጃጀት የበላይ አካልንም አቅም የሚጠይቅ ስለሆነ ምናልባት በእኛ በኩል ያለውን ነገር ህብረተሰባችን ጋር ካለን አቅም ጨምረን የምንሰራበት ሁኔታ እንደሚኖር እናመቻቻለን። ነገር ግን ወደ ላይ አካላት መልእክት ማስተላለፍ የምንፈልገው በዚህ አግባብ ከቀጠለና የላይ አካል ድጋፍ ካላገኘን ኦልሬዲ የአርሶ አደሩ ከማሳ ምርቱ ተጠቃሚ የማይሆንበት ሁኔታ ስለሚሆን የፈጠነ ድጋፍ ይኖረን ብለን መልእክት እናስተላልፋለን። የበረሃ አንበጣው የተከሰተባቸው በቆቦ ከተማ አስተዳደር አቅራቢያና በራያ ቆቦ ወረዳ በተለያዩ ቀበሌዎች የማሽላ ምርት በስፋት የሚመረትባቸው ሲሆን በአፋጣኝ መከላከል ካልተቻለ አርሶ አደሩ ከምርቱ የሚያገኘውን ጥቅም እንዳያሳጣው ስጋት ፈጥሯል።